የምትጠቀሙት የጂሜል አካውንት ተጠልፏል ወይስ አልተጠለፈም የሚለውን እንዴት ቼክ ማድረግ እንደምንችል አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ ተካተሉ። የጂሜል አካውንታችን መጠለፉና ለመጠለፉን ለማረጋገጥ የምንጠቀመው havadinfound.com የሚባሉ ዌብሳይቶችን በመጠቀም በቀላሉ የጂሜል አካውንታችን ተጠልፏል ወይስ አልተጠለፈም የሚለውን ነገር ማረጋገጥ እንችላለን ማለት ነው። ስለዚህ እሱን ለማረጋገጥ የምታደርጉት ምንድነው? ደስ ያላችሁን ብራውዘር ትከፍታላችሁ። የምትፈልጉትን ብራውዘር ክፈቱ። ከዛ እዛ ላይ have I been found have I been found.com ብላችሁ ጽፋላችሁ። ከዛ ኢንተርን ከጻፋችሁ በኋላ እዚህ ጋር የምታደርጉት ምንድነው? ኢሜል አድሬሳችሁን ታስገባላችሁ። ለምሳሌ ይሄን ኢሜል አድሬስ አስገባው እኔ። ከዛ ኢሜል አድሬስን ካስገባው በኋላ ምንድነው የማደርገው? እዚህ ጋር መጥቼ ቼክ እለዋለሁ። ልክ እንደዚህ ቼክ ስታደርጉት ዜሮ የማይላችሁ ከሆነና ዳታ ብሬክ ብሎ ከጻፈላችሁ የጂሜል አካውንታችሁን ፓስወርድ በፍጥነት መቀየር ይጠበቅባችኋል ማለት ነው። ስለዚህ የጂሜል አካውንታችሁን ፓስወርድ ሲቀይር ደግሞ ስትሮንግ ፓስወርዶችን መጠቀም ይኖርባችኋል ማለት ነው። ምክንያቱም ሁለት አይነት ፓስወርዶች ናቸው ያሉት፣ ስትሮንግ እና ዊክ የሚባሉ ፓስወርዶች አሉ። ስለዚህ እንደዚህ አካውንቶቻችሁ ፓስወርድ ሲሰጡ በተቻለ መጠን ፓስወርዶቻችሁ ስትሮንግ ፓስወርድ መሆን አለባቸው። እነዚህ ስትሮንግ ፓስወርድ በቀላሉ ሀክ መደረግ የማይችሉ በቀላሉ ገስ መደረግ የማይችሉ ፓስወርዶች ናቸው ማለት ነው። ስለዚህ ስትሮንግ ፓስወርድ ማለት ምን አይነት ፓስወርዶች ናቸው የሚለውን ነገር ስናይ ስትሮንግ ፓስወርድ ማለት የሌተሮች፣ የካራክተሮች፣ የስፔሻል ካራክተሮች፣ የነምበሮች ኮምቢኔሽን ነው ስትሮንግ ፓስወርድ ተብሎ የሚጠራው። ስለዚህ እነዚህን ፓስወርድ በመጠቀም በቀላሉ ማድረግ ይቻላል ማለት ነው። አካውንታችሁ ሀክ እንዳይደረግ ፕሮቴክት ማድረግ ትችላላችሁ ማለት ነው። ስለዚህ እንደዚህ ነገር ይሄ ግጭት ያለችው ዳታ ብሪች የምትለዋ ዜሮ ካልሆነች ወዲያው ምን ማድረግ ይጠበቅባቸዋል ማለት ነው። የጂሜል አካውንታችሁን ፓስወርድ ስትሮንግ ፓስወርድ በማድረግ መቀየር ይጠበቅባቸዋል ማለት ነው። ስለዚህ እንደዚህ አይነት ወሳኝ የሆኑ መረጃዎች እንደደረሳችሁ ይህን ዶክተርን ሰብስክራይብ ማድረጋችሁ እንዳረሱ እና ይሄ ቪዲዮ የደረሳችሁ ሰዎችን ካላችሁ ባካችሁ ለተወሰኑ ሰዎች ቢያንስ ለ10-11 ሰዎች ይህን ቪዲዮ ሼር ማድረጋችሁ እንዳረሱ እና ሀሳባችሁን ደግሞ ኮሜንት ላይ አስቀምጡልኝ። የሚሰራላችሁ የምትፈልጓቸው ቪዲዮዎችን ካሉ ኮሜንት ላይ አስቀምጡልኝ። ለማታውቁ እንዲሆን ከዶክተር መልካም ጊዜ ሁላችሁ። ቻው፣ ሰላም።